ماتو شيء لما قاتني بلتر عند عمتو سباش سبسكرايبر اول القو قبا بيت مالك بدن بي يقرطا جست باركو بيتا سموت اشتو يوتيوب وين هيس انا تو جوج بزو منافس تتقطق سلامي نسويج انديت ناجو زاري من ده تلمدو انقاقاري فيديو چن يزن متنال በልጅ ሚካኤል ኮንሰርት ላይ መድረክ ላይ ካልወጣው ብሎ በጠባቂዎች ጉዳት የደረሰበት አንድ ሰው ነበር። ይሄንንም የተመለከተው ልጅ ሚካኤል ዘሎ በመውረድ ወደ መድረክ ይዞት ይወጣል ማለት ነው። ልጁም ያን ያል ጉዳት የደረሰበት ሳይስመስል ደስታውን በዚህ መልኩ ሲገልጽ ነበር። ከቅርብ ጊዜ ወዲህ ኮንሰርቶች በጣም እየተወደዱ ነው። ይሄ አሁን ያያችሁት ኮንሰርት ሌላ መዘዝ አምጥቷል። በዚህ ቪዲዮ አል ዩቲዩብ ቪዲዮ ይሰራል ሩክ ጃኒም ነገሩ አልጣመኝም አልተመቸኝም በሚል ወደ አል ዩቲዩብ ሲኢኦ ወደ ሆነው ወደ አሌክሶ ይደውላል ማለት ነው። አጅሬ ደወለ። እሺ አሁንም አላስተካከልኩ ምን እንደሰማችሁት አሁንም አላጠፋው ብሎ ነው የጀመረው ስልኩ አይደል? አሁንም አላስተካከልኩ ስለዚህ የሆነ ነገር አውርቷል ከዚህ በፊት ማለት ነው። የሆነ ዲል ያረጉት ነገር አለ ኦር ሳምቲንግ ምንም ደጋ ነው እንትም ምንለው ለደሙ አንተ ማይሆን ነገር መጥተታቸው አንተ ማይሆን ነገር መጥተታቸው ማን ሆነ ነው አንተ ማይሆን ነገር አንተ ማን ሆነ ነው የሚለው አያስኬድም። ምክንያቱም ስራውን የሰራው ለባለሙያ ሳይሆን ለህዝቡ ለኛ ለተመልካቹ ነው። ሪስፔክት ባለው መልኩ ታባበረኝ ምናምን በሚለው ግን በደንብ ያስኬዳል። ልጅ ነኝ ምን ነው ማስተካከለው ደሞ ያን ያየሁት ነገር ነው። እኔ በክብር ሰው በክብር እንደፈልክ ሰው አውርቻለሁ ብራዘር። በአርቲስቱ አርቲስት ባንለም እሺ በዘፋኙ የሚያስደውል ነገር አልነበረም። ነገር ግን ልጁ ደወለ ቢተባበረው ማለት ታይትል መቀየር ታምኔል ምናምን በጣም ቀላል ነገር ነው። በዚህ ቢተባበረው በውስጥ ፊክስ ማድረግ ቢችሉ ኖሮ በጣም አሪፍ ነበር ባይወጣ ማለት ነው። ለምን ስለማይገባህ እንጂ ዜማ ቀይሮ መስፈን ማለት ራሱ ነው የቻለ ስለውታ ነው። ካሌክሶ ጋር ተያይዞ ከዚህ በፊት በደረሰባቸው አደጋ ቢሊየነሩ ቃል የገቡትን ሙሉ የቤት ዕቃ በሰዓታቸው አሟልተዋል። ዋው ቤቱ ቃስላል ነበረው ቃ ነበር እነሱም ሲገባ የሚጠብቁ አይሆፕ ደስተኛ እንደሚሆኑ ስፔሻሊ ማዘር ታለክሱላት ይችላል። ዋናው ነገር እዚህ ላይ አይደለም ያለው ሚኳችን ነበር ይሄን ነገር አንጂ ያደርገ የነበረው ተስተካከለ በኋላ ያለው ሂደት እና ያለ ስለዚህ ቶሎ ቶሎ ነው አርባለና አሌክሶ ለሚኮ የሆነ ጥያቄ ይጠይቀዋል። እንኳን ደስ አለህ ይመስል ያርግልሽ ስንት ፈጀብክ አንተ 100 ሺህ ለማንበብ ወጥ ፍሪም ጋር ንግለጥ ወለጥ ያኔው ሁላችንም ማመሰግን ቴንኪው በጣም በአንድ አመት ውስጥ 70 ሺህ ሰብስክራይበር ማግኘት ይችላል። ወጥ ፍሪም ጋር ንግለጥ አንድ አመት ውስጥ 70 ሺህ ሰብስክራይበር ማግኘት ኦ ማይ ጋድ አስቦበትም አይመስለኝም ድንገት የተጠየቀ ጥያቄ ስለሆነ ከሳክሳቱ ሰዱት ጀስት ባርቆበታ የቦይ ሚኳችን ከዚህ በዘለለም ሰሞኑ በቤት ጋር የተጨበረበሩ ሰዎችን እየጠራ ያናገረ ነው። በዚህና በተባለ አንድ ድርጅት ኦንላይን ተጫዋች 136900 ብር ወጪ ማድረግ አልቻልኩም። 36000 ብር እናም ያህል ተበልቻል በበጀት ኳስውርድ የተጨበረበሩ ሰዎች ለመብላት ወይም ለመበላት ስለገቡ ለነሱ አናስብ። ከዛ በላይ ግን ኦንላይን መኒ መስራት ይችላል በሚሉ ሰዎች የሚጨበረበሩ ሰዎች ግን በጣም እየበዙ ላይ መኒ መስራት ይችላልላችሁ። በአንድ ሺህ ፎሎወርም ከአንድ ሺህ በላይም በታችም ባለውና ብዙ ቲክቶከሮች ተጠቅመው እንትን ውጤታማ እንደሆኑ ነው የሚናገሩት እነሱ። እሱን አድርጌ 500 ብር ትራንስፈር አድርጌ እዛው ቴሌግራም ላይ በተቀመጠ የባንክ አካውንት ትራንስፈር አድርጌ እንዲልክልኝ ነው የነገርኩት ማለት እሺ ልክልሻለሁ ካለ በኋላ ነገር ግን በዛው ነው የጠፋው ማለት ነው። እንደ ፕሮሞሽን የሰራውን ቪዲዮ ያየው ተበርና በዚህ ሰው መጭበርበሩ በጣም ያሳዝናል። ዲቴል መግባት ሳይስፈልግ ፌክ እንደሆነ በጣም ብዙ ግልጽ ነገሮች ነበሩ።
ዛሬ ይሄንን ገንዘብ እንዴት እንዳመጣሁት የገቢ ምንጭን 40 ሺህ ብር ያል ቲክቶክ ልኮልኛል ላይቭ ሳልገባ ቪዲዮ ስለለቀቅኩ ብቻ እንደምታዩት 1920 ዶላር ነው ሰራሁት ግማሽ ሩቅ ሳንሄድ ያባልኝ ያለው ገንዘብ ራሱ ኮይን ቦታ ላይ በዶላር ነበር ያስቀመጠ የነበረው ገንዘቡ ይሄን ተውትና ዲቴል ሳነድ እንደምታዩት ልጁ ካለር ፕሪንተር ስላገኘ ብቻ በወረቀት ያባዛ ያስቀመጣቸውን ገንዘብ ነበር ያሳየ የነበረው ማለት በነገራችን ላይ ልጁ በጣም የዋህ ነው አስተካክሎ መቁረጥ አቅቶት የሆነ ጥቆማ እንድናገኝበት ስለፈቀደልን በጣም የዋህ ነው ስለዚህ ለልጁ እቺ ነገር ስጦታ ብንሰጠውስ ለወደፊቱ በደንብ እየቆረጠ ሰዎች መሸወድ እንዲችል ማለት ነው ከዚህ የዋህ ሌባ እንለፍና በደንብ ፕሮ የሆነ ሌባ ላሳያችሁ ጤና ይስጥልኝ ዛሬ ይዤላችሁ ቀረብኩት ሌባ ነው የከተማችንን ሌባ በጣም ዘናጭ በአይፎን ፕሮ ማክስ 13 ስልክ የሚያወራ ነገር ግን ገዢውንም ሻጩንም ያስመረረ በየሱቁ እየገባ ስልክና ብር የሚወስድ ሌባ ነው ይዤላችሁ ቀረብኩት አንድ ደቂቃ ብቻ ጎረቤት ሱቅ ድረስ አስክትመለስ ከ30 ሺህ ብር በላይ በጥሬው እንዲሁም ከ20 ሺህ ብር በላይ ማውጣት የሚችል ሳምሰንግ ስልክ የምታዩት ዘናጭ ሌባ ይዞባት ሄዷል ከሌብነቱም ከማጭበርበሩም አልፎ ገግመው ገንዘብ የሚቀበሉ ሰዎችም እየተፈጠሩ ነው። ሰምበሪዛ እስኪ ጥሩ አሳይ ጥሩ ድርደ ከረም አሳይ ከፈተው አጂ ከፈተው ያኛው ነው አንሶ ባትሪ ናሶ ምንም ብር አላስኩም ምንም ብር አላስኩም ፈትሽልኝ ነቀይልሽ ፕራንክ በሚባል ተርካሻና አናሳ ሐሳብ ምክንያት ሰዎች እየታያ አንገላቱ ነው ቪዲዮ መስራት ከሆነ አላማቹ ታለንት ያለው ቪዲዮ ልክ እንደዚህ መስራት ይችላል የደወሉላችሁ ድንበኛ ቴሌፎን ጥሪ አይቀበልም የሚለውን ቮይስ ቴሌ ውስጥ አስባችሁታል ዶክተር ሮዳስ ቢሰራው ለክናንተ ደውላችሁ የደወሉላችሁ ድንበኛ ቴሌፎን ለጊዜው ጥሪ አይቀበልም ይሄም የሆነበት ምክንያት እንግዲህ ጥንታውያን አባቶቻችን በመጽሐፋቸው ከተቦ እንዳስቀመጡት ከሰሜን ንፍቀ ክበብ የምትወረወር ጥሪ ሰባ ዶክተር ሮዳስን የምትወዱ ሰዎች ትንሽ ቅር ሊላችሁ ይችላል ሰው የልጅ እየወረደበት ነው ጀስት ይሄ ታለንት እኮ አይደል ኦበልጃለ ቆንጆላ ኮበሌ ኦበልጃለ የተጠራራ ኦበልጃለ የሰበሰብንበት ኦበልጃለ ፍቅር አዝመራ ታለንት ፍለጋ እዚህ ዋላ ላቀረብ ያለ ነገር አሁን ይሄ ልጅ ሶሻል ሚዲያ በደንብ አይቷል ከዛ ይቺናየ ንወለንዴ ሁሉ ነገርካ ወሰደኔ በተፈረስካ Oh my god bro oh, hell no man ከዛ ላይኩናየ ኦ ይሄ ነገርማ በደንብ አዋጭ ኢንቨስትመንት ነው በማለት አውላልቆ ገባበት ማለት ነው እንደዚህ ልጅ ገደል እንዳትገባ የምትከተለውን ሰው መለየት ነው 5 ሰዓት ሙሉ ጥሬ ስጋ የሚበላን ሰው ነው ማየት ያለብህ ያለ ምንም መሰልቸት 15 ሰዓት በጎ ስራ ለመስራት የሚደክምን ሰው መከተል ያለብህ የሚለው ነገር በጣም ወሳኝ ነው ማሳሰበ ይሄ ቪዲዮ ኮሜዲያ እሸቱ አይመለከትም ስማ ሁሉ መጥተስኩሳ ወልካም ቱ ካሊፎርኒያ ገዳም ትላንትና እንግዲህ እንደሚታወቀው እሸቱ ገንዘብ እየሰበሰበ ነበር አቃለና አንተ በርግጥ ቤተክርስቲያን አትሄድም ልጆችን ቤተክርስቲያን እንደማይሄዱና አቃለ የስም ተዋዱ ነው እዚህ በላይ ደግሞ በጣም የሚያናድደው ሃይማኖታቸው በስድብ ማስከበር የሚችሉ የሚመስላቸው ብዙ ሰዎች እየተፈጠሩ ነው ለት በእነሱ ቤት እኮ በቃ ዘብ ቆሞ የሆነን ሰው ለማድነቅ የሆነን ሰው መስደብ ግድ ነው ጭራሽ በውቀቱ ሱይም ከቶ መለሰ ለማድነቅ በራሱ ያጸጻፍ ዘይቤ በጻፈው መንገድ እኮ ብዙዎች ይጣሉ ነበር ይገርም ነው እንግዲህ የሸቱ 1 ሚሊዮን ዶላር መሰብሰብ በጣም ያንገበገባቸው ሰዎች አሉ ማድረግ የማይችሉ ሰዎች ናቸው እነዚህ ውስጥ አንዱ እዚህ ጋር የሚታያችሁ በውቀቱ ስዩም ነው የሰጠው ሐሳብ ምንድነው ለቤተ ክርስቲያን እንደዚህ ከሰበሰብክ ለቸርችም ሰብስብ ለስደተኛ ጋንቶች ለኳስ ሜዳ ለጭፈራ ቤቶች ምናምን ሰብስብ ልጁን ማመስገኑን ማለት ይቀርና ማደናቀፉን ብናቆም በተለያየ አቅጣጫ የሚገርሙ አስተያየቶች በደንብ እየቀረቡለት ነው ለዚህ ልጅ ይሄንን መርሃ ግብር የሚያዘጋጁት ስሞት እሸቱ በጣም ልብ ብለው ይመልከቱ እኔ ውስጥ ድረስ ገብቼ ስለማይ ነው ምን ያህል እነዚህ ህፃናቶች ልጆች እንደሚመቱ አምሯቸው ማለት ነው እውነት ነው ምናገረው እነዚህ ልጆች እንደዚህ አይነት ፕሮግራም ላይ እንደዚህ ከቀረቡ ብዙ እድሜ አይኖራቸው ምናልባት ያ ዩቲዩብ ወይም ያ የቴሌቪዥን ጣቢያ የሰው ብዛትን እይታ ነው የሚጠብቀው ይቺ ልጅ ግን በብዙ አይነት መታለች
ببزو منافست تتقطق عليك ببزو منافست بدمو عوست تبكال عليك يالا جزيوانا يالا دميوة تكتش عليك ونت لجوشن يمتودك هنا ونت للجوش تلك بوتا كاله إهينا قل تاقومو يقبال عندما تايو تاجر ماستنك كياني تسلتو تاقومو يقبال يجم مرات شونم پروغرامو چن وده في تم ياسبا چون بمولور غفار قوتو تو تزازش اندم ياكبر بطان بطان بالم بوتا سفالي يوناسو يسارال يوناسو كتشو راستي تسلتال كندنيا زين السوش بدأ بنيا اللي أستمرون سلمي شو بنا جزا شونك إنك فات بعد ما هني متابع برا شو بميلو يش فيديو نزقت بليلا أري فيديو سكمل الجناي بيا شو سمتنال ودلاو تنال كلنا بتمشي طول مردو كبدنا just like the police my money blew up we blessed you but you ain't got the flu